ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ሶስተኛው ሰከንደሪ ሪፈረንሲንግ ሰከንደሪ ሪፈረንሲንግ እንደ አንድ ፕሮብለም ዩዝ ሰከንደሪ ሶርስ አስ ፕራይመሪ ሶርስ ብለን ላልነው ፕሮብለም እንደ ሶሉሽን የምንወስደው ነው። So if you cannot gain access to a primary source or reference, you must make it clear in your citation that your knowledge of the work has been derived from a secondary source or reference. ይሄ እንግዲህ ቅድም ሰከንደሪ ሶርስ ማለት ምን ማለት እንደሆነ ኤግዛምፕል አስቀምጠን በደንብ አይተናል። የመጀመሪያው እንድናደርግ የሚጠበቀው ወይም ደግሞ ትክክለኛ ነገር የሚሆነው ምንድነው? መጀመሪያ ፕራይመሪ ሶርሱን መፈለግ ነው። ፕራይመሪ ሶርሱን ለማንበብ ጥረት ማድረግ በቻልነው መጠን ለሶርሱ ኦሪጂናል ሶርሱን ለማግኘት ጥረት ማድረግ ካላገኘንና ያንን አይዲያ ከወደድ ነው ግን አይ በቃ መጠቀም አንችልም ስለማይባል ምን እናደርጋለን? ሰከንደሪ ሪፈረንሲንግን እንደ ሶሉሽን እንወስዳለን። እዛ ሰከንደሪ ሪፈረንሲንግ ዩዝ ሰከንደሪ ሶርስ አስ ፕራይመሪ ሶርስ ጋር እንደ ፕሮብለም ያነሳ ነው ጋር የተጠቀምነውን ኤግዛምፕል ነው አሁንም እዚህ ጋር ለማምጣት የፈለግኩት እና እዚህ ጋር ኦሪጂናል ኦተሮች አበበና ጫላ የተባሉ ሰዎች ይሄንን ነገር ጽፈዋል። ወይም ደግሞ ሰላም የተባለችው ኦተር ከአበበና ከጫላ ዶክመንት ይህንን ወስዳለች። More than half of all women entrepreneurs in Ethiopia often face gender-related challenges related to establishing new business as well as operating or expanding existing business ብላ አበበና ጫላ ብላ ሳይት አድርጋለች። ስለዚህ እቺ ሰላም የተባለች ራይተር ወይም ደግሞ ሪሰርቸር ወይም ኦተር ከነ አበበና ከነ ጫላ ዶክመንት ይህንን ወስዳለች ማለት ነው። አሁን እዛ ጋር ያየነው ሰሚራ መታ according to አበበ ኤንድ ጫላ cited in ሰላም አያችሁ ቅድም ፕሮብለም ነው ብለን ባለፈው እዛኛው እንትን ላይ ዩዝ ሰከንደሪ ሶርስ አስ ፕራይመሪ ሶርስ የሚለው plagiarism እንትን ላይ ያየነው ምን ነበረ? according to አበበ ኤንድ ጫላ 2018 ብላ ሰሚራ አስቀመጠች። ሰላምን ሳታነሳ ማለት ነው። እዚህ ጋር ግን ምንድነው የሚለው? cited in ሰላም ይላል which means እኔ ያነበብኩት የሰላምን ዶክመንት ነው እንጂ የናበበና የጫላን ዶክመንት ማንበብ አልቻልኩም እያለች ሰሚራ ለአንባቢዎቿ እየተናገረች ነው ማለት ነው። ከዛ ግን ስቲል ምን አድርጋለች? ፓራፍሬዝ አድርጋለች። አሁን እዚህ ጋር ፓራፍሬዚንግ ምን እንደሆነ በዛው ማየት ትችላላችሁ። ሴንቴንስ ስትራክቸሩን እንቀይራለናል። ሁለተኛ ደግሞ ወርዶችን እንቀይራለን። አሁን እዚህ ጋር more than half of all women entrepreneurs in Ethiopia ይላል። እዚህ ጋር ምን አለች ሳራ ሰሚራ according to አበበ ኤንድ ጫላ cited in ሰላም ብላለች። እዚህ ጋር ፔጅ ነምበር አለው። above half of Ethiopia's female entrepreneurs encounter gender related challenges while starting a new enterprise, running existing one or growing them። እዚህ ጋር ብታዩ ሚኒንጉ አንድ አይነት ነው። ሚኒንጉ መቀየር የለበትም ብለናል ፓራፍሬዝ ስናደርግ። ይሄ ፓራፍሬዚንግ ነው። ሴንቴንስ ስትራክቸሩን ቀይራለች። እዚህ ጋር more than half of ይላል። እዚህ ጋር according to ብላ ጀምራለች። ሶ ሊትል ቢት ሴንቴንስ ስትራክቸሩ የመቀየር ነገር አለው። above half of Ethiopian female entrepreneurs የሚለውን more than half of all women entrepreneurs in Ethiopia የሚለውን እንዲሁ ሴንቴንስ ስትራክቸሩ ለመቀየር ተሞክሯል። እና ወርዶችንም በተቻለ አቅም እንግዲህ እያንዳንዱን ወርድ ለመቀየር ምናልባት ቅድም ያልነው ሚኒንጉን ዲስቶርት እንዳያደርግብን ጥንቃቄ ስለማይፈልግ የተወሰኑ ወርዶች ወርድ ነምበር አለው። በእርግጥ ከ4 ከ5 በላይ ወርድ መጠቀም እንደሌለብን የሚያሳዩ ሊትሬቸሮች አሉ። whatever the case ግን ብዙ ወርድ አሁን ለምሳሌ ውሜን የሚለውን ፊሜል ኢንተርፕረነር ለማለት ተሞክሯል። ኢንተርፕረነርን ግን በምንም አንቀይረውም which is name። ኢትዮጵያን መቀየር አንችልም። ኢትዮጵያ ካንትሪ ኔም ነው። ስለዚህ ሌላ ስም ልንፈልግለት አንችልም። ሶ እንደዚህ አይነት መቀየር የማንችላቸውን ወርዶች መልሰን ልንጠቀማቸው እንችላለን። ጀንደር ሪሌትድ የሚለውን አሁን ምናልባት ሌላ ወርድ እንፈልግ ብንል ጀንደር ሪሌትድ ቻሌንጅ የሚለውን ሜቢ ሚኒንጉን በትክክል ኮንቬ ላይ ያደርግልን ስለሚችል ሜቢ ይሄኛውን እንዳለ ተጠቅመነው ሊሆን ይችላል። ስለዚህ እንደዚህ አይነት መቀየር የማንችላቸውን ወርዶች ካልሆነ በስተቀር ወርዶችን እንድንቀይር ይጠበቃል ማለት ነው። ስለዚህ ሴንቴንስ ስትራክቸሩም ተቀይሯል፣ ወርዱም ተቀይሯል፣ ብዙዎቹ ማለት ነው በተቻለ አቅም። ከዛ ሳይቴሽኑ ደግሞ እንደምታዩት cited in ሰላም 2020 ፔጅ 201 ኤግዛምፕል ነው። እንደዚህ ሰላም የሚባል ምናምን እንትን ፍለጋ ውስጥ እንዳትሄዱ፣ ምክንያቱም ይሄ ጽሁፉ ሪል ቢሆንም ስሞቹን ግን ዝም ብዬ ሃይፖቴቲካል በሆኑ ስሞች ነው ምንድነው ለማሰብስቲት ለማድረግ የሞከርኩት ማለት ነው። ሶ እንደዚህ አይነት
አድርገን እንደዚህ አድርገን ምን ማድረግ እንችላለን? ሰከንደሪ ሪፈረንሲንግ መጠቀም እንችላለን። ይሄኛው አንዱ ዌይ ነው። ሳይት ስናደርግ ሳይቴሽን ላይ ምናልባት ሪፈረንስ ኢንሳይድ ዘ ቴክስት ሳይት ስናደርግ if the author is or the author name is part of the sentence ኮቴሽን ማርክ ይቅርታ ብራኬት ውስጥ የምናስቀምጠው ይር ኦፍ ፐብሊኬሽኑን ብቻ ነው። አኮርዲንግ ቱ አበበ ኤንድ ጫላ ብለን ለምሳሌ ጫላና አበበ የዚህ ሴንቴንስ ፓርት ናቸው። ስለዚህ ሳይቴሽኑን ምንድነው ብራኬት ውስጥ ለማስቀመጥ የሞከር ነው ምኑን ነው ይር ኦፍ ፐብሊኬሽኑን ብቻ ነው። ሌላ ደግሞ ሳይት አደራረግም አለ። ምናልባት ሁለት ይሄንኑ ራሱን በሌላኛው ዌይ እንዴት ሳይት እንደምናደርግ ብናየው እዚህ ጋር ደግሞ above half of Ethiopia's female entrepreneurs encounter gender related challenge while starting new enterprise, running existing one or growing them. አበበ and ጫላ 2018 cited in ሰላም and ተብሎ እችኛዋን ኮቴሽን የለችም። እችኛዋን ኮቴሽን እናወጣታለን። እቺን አይ ሚን ምንድነው ብራኬት እችኛዋ ብራኬት ስለዚህ ሁለተኛው ደግሞ ምንድነው ልክ እነዚህ አሁን ፓርት ኦፍ ደ ሴንቴንስ አይደለም ኔም ኦፍ አውተር ኔሙ ማለት ነው። ስለዚህ ምን እናደርጋለን መጨረሻ ላይ አንጥተን አበበ ኤንድ ጫላ 2018 ሳይትድ ኢን ሰላም ብለን እንደዚህ በዚህ መልኩ እናስቀምጣለን ማለት ነው። ሶ ቅድም መጀመሪያ ላይ ማንሳት እንደሞከር ነው you will always include the source that you did read in this example ሰላም for example and in your reference list. ስለዚህ ኢንሳይድ ደ ቴክስት ለምሳሌ አበበና ጫላ ብለናል፣ አሳይትድ ኢን ሰላም ብለናል። ሪፈረንስ ሊስት ላይ ግን ስናስቀምጥ ያነበብነው የሰላምን ፔፐር ነው እንጂ የአበበና የጫላን ፔፐር ስላላነበብን ሪፈረንስ ሊስታችን ጋር ማስቀመጥ ያለብን ማንን ነው? ሰላምን ነው ማለት ነው። ሰላምን ነው። so you will always include the source that you did read ያነበብነው ማንን ነው? ሰላምን ነው። ስለዚህ ሪፈረንስ ሊስታችን ላይ የምናስቀምጠው የሰላምን ነው ማለት ነው። so do not list ለምሳሌ አበበ and ጫላ in your reference because you did not read this source. secondary referencing ቅድም use secondary source as a primary source ብለን እንደ ሮንግ ባለፈው ማለት ነው የባለፈው ቪዲዮ ላይ ሮንግ ነው ብለን ያነሳነውም ለዚህ ነው። ምክንያቱም አበበና ጫላን ከተጠቀመች ሰሚራ as a reference ሊስቱ ኢንሳይድ ዘ ቴክስት እነሱን ሳይት ካደረገችና ሰላምን ከተወቻት ጭራሹን ሆኑ ሪፈረንስ ሊስት ላይ ሄዳ አበበና ጫላን ነው የምታስቀምጠው። ነገር ግን ኢን ሪያሊቲ አበበና ጫላ የተባሉ ሰዎች የጻፉትን ዶክመንት ሰሚራ አግኝታ አላነበበችም። ስለዚህ ባላነበበችበት አንብቤ ያለው ማለት ሮንግ ስለሚሆን ምንድነው ማድረግ ያለብን? ኢንሳይድ ዘ ቴክስት አሳይትድ ኢን ብለን እናስቀምጣለን ወይም ደግሞ ሳይትድ ኢን ሰላም ኦር ኮትድ ባይ ብለን እናስቀምጣለን። ሪፈረንስ ሊስት ላይ ግን የምናስቀምጠው ማለት ነው ሰላም ነው። ይሄ ኢንሳይድ ዘ ቴክስት ነው። ሪፈረንስ ሊስት ላይ ደግሞ ሪፈረንስ ብለን ከጀርባ የምናያይዘው የኦተር ኔሙን፣ ታይትሉን፣ የአርቲክል ታይትሉን፣ ጆርናል ፐብሊሽ የተደረገበትን፣ ይር ኦፍ ፐብሊኬሽን ሁሉንም ያው እንግዲህ እንደ የሪፈረንስ አይነቱ ስለሚለያይ አርቲክል ስንጠቀም፣ ዌብሳይት ስንጠቀም፣ ቡክ ስንጠቀም ወይ ኮንፈረንስ ፔፐር ይሄ እንግዲህ የራሱን የቻለ ሌላ ታይትል ነው። ስለዚህ በዚህ መልኩ አድርገን ይሄንን ሰከንደሪ ሶርስ ሪፈረንስ ዩዝ ሰከንደሪ ሶርስ አስ ፕራይመሪ ሶርስ የሚለውን ሚስኮንዳክት ማስወገድ እንችላለን ማለት ነው።